ሰላም የምወዳችሁና የማከብራችሁ የቻናሊ ቤተሰቦች እንደምን አላችሁ? እኔ አንድ ችግር አለብኝ። ችግሬ ምንድነው? ካሜራ ፊት ስሆን ሌላ ሰው ሆናለሁ። በጣም የሚፈራ በራሱ የማይተማመን ኮንፊደንስ የሌላት ሴት ሆናለሁ። ምክንያቴ ምን እንደሆነ ባላቅም ማለት ነው። እና እናንተ ጋር ዛሬ ደግሞ ፈታ ብዬ እናንተን ፈታ ለማድረግ ራሴን ፈታ ብዬ ነው የመጣሁት ብዬ አምናለሁ። በነገራችን ላይ ብዙ ጊዜ ያው ቪዲዮ ላይ ቁጭ ስለማለት ሊሆን ይችላል ልምምዱ ቢኖረኝ እና ወደፊት የምቀጥልበት ቢሆን እኔም እየተለማመኩ ስለመመጣ ከእናንተ ጋር ልክ እንደ ጓደኛ ስለመሆን ቤተሰብ ስለመሆን ካሜራውንም አልፈራውም ማለት ነው። እንደውም እናፍቃለሁ፣ ከእናንተ ጋር መገናኘት ያምረኛል ማለት ነው። በዛሬው ዕለት የመጣሁት በቲክቶክ ቪዲዮዎች ነው የመጣሁት። የቲክቶክ ቪዲዮዎች የያዝኩት እንደዚሁም አስቂኝ አስተማሪኝ እና ቫላንታይን ዴይ ሲንግል እና ጓደኛሞች እና ለየብቻቸውን ሆኖ ያከበሩትን እየተመለከተ ይሆናል። ከቪዲዮ ጋር አብረን እንቆያለን ማለት ነው። ከዛ በፊት ግን ቻናሉን ቤተሰብ ያልሆናችሁ ቤተሰብ በመሆን እንዲሁም ደግሞ ቤተሰብ የሆናችሁ ላይክ ሼር አድርጉልኝ። ላይክ ቪዲዮን ሀሳብ አስተያየታችሁን በኮሜንት አስቀምጡልኝ፣ ደስ ይለኛል ማለት ነው። እኔም እየተበረታታሁ የተሻለ ቪዲዮ ይዤ የተሻለ ነገር ይዤ እመጣለሁ። ከእናንተ ጋር መገናኘቱን እናፍቀዋለሁ ማለት ነው። ስለዚህ እናንተ ደግሞ ሁሌ ሀሳብ አስተያየታችሁን ከታች በኮሜንት አስቀምጡልኝ ማለት ነው። ማርቲ ነኝ። አብራችሁን ቆዩ። ቪዲዮውን አብረን እንመልከት። የመጀመሪያው የሚሆነው የቫላንታይን ቪዲዮ ነው። ይቅርታ፣ የቫላንታይን ዴይ ማለት ነው። ትለኛለች እንግዲህ እችንማ እኛ የምናውቃለን። የሚያሳልቅ ሲገኝ አብረን እንቀጥላለን ነው መሰለኝ ዘፈኑ። ትክክለኛው ዘፈን ባል አሳያችሁ ማለት ነው። እንግዲህ እቺ ሴት ልጅ ብቻዋን እንደዚህ ራሷ አዘጋጅታ ስጦታ ከብር ራሷ ላይ አስቀምጣ በመግባት ከዛ መልሳ ወታ ከብሯ ላይ አስገብታለች ማለት ነው። ደስ ብሏት እንግዲህ ሲንግሎች በዚህ መልኩ እያከበሩ ይገኛሉ። ይቀጥላል ቪዲዮ፣ አብራችሁን ቆዩ። ወደ ሁለተኛው ቪዲዮ እናልፋለን፣ አብራችሁን ሆኑ። ወንድ ልጅ ብቻውን ሲያከብር አይከብድም? ኦኬ፣ እንግዲህ ወንዱም ለብቻው ራሱን እወዳለው እያለ ሲያከብር ይታያል። እንግዲህ ሲንግሎች በዚህ መልኩ አክብረውታል ማለት ነው። እሺ፣ እንግዲህ ፍቅረኛሞች ደግሞ እንዴት እንዳከበሩት እናያለን። ኦኬ፣ ሁለተኛውን ቪዲዮ እንከታተላለን፣ አብራችሁ ቆዩ። እሷ እያየችው እኮ አይደለም፣ ጌም እየተጫወተች ነው። ኦኬ፣ ኦ ማይ ጋድ፣ እስካሁን አላየችው። ሲያምር ደግሞ ቀለበቱ። ወይ ማለቀች። ዋው! በዚህ መልኩ አክብረውታል ማለት ነው። ጥንዶች ደግሞ እንግዲህ ሲንግሎች በዛ መልኩ ሲያከብሩ፣ ጥንዶች ደግሞ
እርስ በርስ ተሳብረን ስጣጣት እንዲሁም ቀለበት በማድረግ ፕሮሚስ በማድረግ አክብረውታል ማለት ነው። ቫለንታይን ዴይ በዚህ መልኩ ተጠናቋል ማለት ነው። እንግዲህ ሲንግሎችም ያላገባችሁ አግቡ፣ ያገባችሁም እንግዲህ የአብርሃም የሳራ ትዳር እንዲሆንላችሁ ከልብ ተመኝቻለሁ። እኔ ማርቲ ኢትዮጵያ ማለት ነው። አብራችሁን ቆዩ። አሁንም ዝግጅቴ ኦኬ። አሁን ደግሞ ፀጉራችሁ በጣም ምንድን ነው ከረዳ የሆነ ፀጉር ሴቶች ማለት ነው። አሪፍ ዘዴ ነው። በካውያ እየተኮሰች ነው የምትታየው ልጅቷ። እንግዲህ እናንተ ሞክሩት ማለት ነው። ይህኔ እንኳ ፀጉር እንደምታዩት ለካውያ የሚሆን አይነት አይደለም እና ዳያመጅ ይሆናል በካውያ ተተኮሰ ማለት ነው። ስለዚህ እስቲ ቪዲዮ ልጋብዛችሁ። በጣም የሳኩት በዚች ማለት ነው። እንግዲህ እናንተ ሞክሩት የሚያወጣ ከሆነ ማለት ነው። አዲስ ፋሽን የመጣ ነው የመሰለኝ እኔ እንግዲህ አሁን የምንገዛበት የምን ወጣ ነው ያሰብ ተሸውደዋል እና ርችቱን ራሳቸው ይዘው ገብተው ጀበና ጌጥ መስለው ወጡና የሚገርም ነው። ረሻ እና አስተማሪ ያልኩትን ቪዲዮ ነው ማሳያችሁ። እሱም እንግዲህ ወደ ቪዲዮ ጋብዛችኋለሁ። እኔም እዚህ ጋር ያለው ማለት ነው ይሁን ሰውየው እዛው አጭበርብሮ ወይም ደግሞ ሰዎችን በማምታታት ገንዘብ ወይም እቃ ሰርቆ ለመሄድ ሲነሳ ነበር እና እንግዲህ እንደምታዩት ያው እውነት ናት። እግሩ የጫማ ማሰሪያው ተጠልፎ እዛው ተይዞ ተደብድቧል ማለት ነው። ስለዚህ እንደዚህ ከማጭበርበር ተጠንቀቁ። የሚያጭበረብራችሁንም ሰዎች እንደዚህ በጣም ፈጠን ብለው ወደ እናንተ የሚመጡ የማይገቡ ነገሮች ወይም ደግሞ ያልተለመዱ ወሬዎችን ፈጠን ብለው የሚያወጡ ከሆነ ለመጠንቀቅ ሞክሩ ማለት ነው። በዛሬው ዕለት እንግዲህ አዝናኝና ከእናንተ ጋር ያገናኘኝን የቲክቶክ ቪዲዮ ይዤላችሁ መጥቻለሁ። እባካችሁን በተቻላችሁ አቅም ማለት ነው ላይክ አድርጉኝ፣ ኮሜንት አድርጉኝ። ላይክ እንኳ ባታደርጉኝ ይሄ ስህተት አለብሽ ማታ አርሚ፣ ይህንን ትክክል አይደለሽ ብላችሁ አርሙኝ ፕሊስ። ደስ ይለኛል፣ የእውነት ደስ ይለኛል። ምክንያቱም እኔ እናንተ አስተያየታችሁን ሳይ እኔ በዛ በኮሜንት መጠን እኔ ደግሞ እያደግኩና እየጨመርኩ ምን ጎሎኛል እያልኩ ራሴን እየፈተሽኩኝ እሄዳለሁ ማለት ነው። ሁለገብ ያደረግኩት በዚሁ ምክንያት ነው። ምክንያቱም ሰዎች አንድ ነገር ላይ ብቻ ቼክ ማለትን ስለማይወዱ የተለያየ ነገር የማቀርበው የተመልካቾችን ሀሳብ ለማሟላት ወይም ደግሞ ፍላጎት ለማሟላት ስለሆነ የተለያየ ነገር ውስጥ ስገባ ማለት ሀሳብ ወይም ደግሞ ከራሴ የሚፈልቅ ነገር የለም ብላችሁ እንዳታስቡ። ወደፊት የራሱ አላማና ህግ አለው ቻናሉ። ወደፊት የራሱን ቪዲዮ ይለቃል ማለት ነው። በዛ ላይ ብቻ ይሰራል ማለት ነው። ነገር ግን ዛሬ ላይ የተመልካቾችን ፍላጎት ለመሳብ ለማሟላት ሲባል የተለያዩ ቪዲዮዎችን እለቅበታለሁ ማለት ነው። በቅርቡ ሊምም ስለምጀምር አብረን የመጣን በሀሳብ እንወያያለን ማለት ነው። ውዶቼ ውድድ ነው ማድረጋቸው፣ ክበሩልኝ፣ እግዚአብሔር ያክብርልኝ። ዛሬ ይዤላችሁ የመጣሁት
እንደዚህ ነበር። እኔ ማታ እባላለሁ። እንግዲህ በቻናሌ ደግሞ የምለቃቸው ቪዲዮዎች የማርቲ ኢትዮጵያ ቻናል ነው።